የስዊስ ካናል መተላለፊያን ዘግቶ የቆየው ግዙፉ መርከብ ችግሩ እየተፈታ በመሆኑ የትራንስፖርት እንቅስቃሴ በሳታት ውስጥ እንደገና ሊጀመር እንደሚችል ተዘገበ ለአንድ ሳምንት ያህል ግዙፉ ጫኝ መርከብ ተዘግቶ የነበረው የስዊዝ ካናል 400 ሜትር መንገድ አሁን ችግሩ እየተፈታ በመሆኑ የትራንስፖርት እንቅስቃሴ በሰዓታት ውስጥ እንደገና ሊጀመር እንደሚችል ቢቢሲ በዘገባው ጠቁሟል በችግር ውስጥ የነበረው ጫኝ መርከብ አሁን ላይ 80 ከመቶ መስተካከሉን በመጠቆም ችግሩን ሙሉ በሙሉ ለመፍታት ጥረት እየተደረገ መሆኑን የስዊዝ ወይ ባለስልጣናትን ጠቅሶ ዘገባው ያብራራል የትራንስፖርት አገልግሎቱም ሙሉ በሙሉ እንደገና ለማስጀመር ም መርከቡ አሁን ካለበት ስፍራ ወደ ተጠባባቂ ቦታ እንደሚዛወር ተገልጿል ኤቨርግሪን በመባል የሚታወቀውና የታይዋን ኩባንያዎች የሚያንቀሳቅሱት ግዙፍ መርከብ አለም ላይ ከፍተኛ የንግድ እንቅስቃሴ የሚደረግበትን የስዊዝ ወይ በመዝጋቱ በየቀኑ 96 ቢሊዮን ዶላር ኪሳራ ሲያደርስ እንደነበረም በዘገባው ተመላክቷል በተለይም የመንገዱ መዘጋት የተለያዩ የመርከብ ኩባንያዎች አማራጭ መንገዶችን በመፈለግ ረዥም ጉዞ እንዲያደርጉ ያስገደደበት ሁኔታ ተፈጥሮ እንደነበርም ል መርከቡ ለዚህ ችግር የተዳረገው በአሳልፍነው ሳምንት ሲሆን በወቅቱም ሺህ ቶን የሚመዝንቃ ዕቃ እንደጫነ በአካባቢው በነበረው ከፍተኛ ሸዋ ዘል አውሎ ንፋስ በመመታቱ ምክንያት መሆኑ ይታወሳል የስዊዝ ቦይ ወደ 12 ከመቶ የሚሆነውን ዓለም አቀፍ ንግድ የሚያስተናግድ ሲሆን በተለይም የሜዲትራኒያንን ባህር ከቀይ ባህር ጋር በማስተባበር በእስያ ና በአውሮፓ መካከል አቋራጭ መንገድ መሆኑን የቢቢሲ ዘገባ ጨምሮ አመልክቷል